በሰማአብ ወልድ ወመንፈስ ቅዱስ አሀዱ አምላክ አሜን በሰማአብ ወልድ ወመንፈስ ቅዱስ አሀዱ አምላክ አሜን በሰማአብ ወልድ ወመንፈስ ቅዱስ አሀዱ አምላክ አሜን ክቡራን መምህራን ዲያቆናት መመናን መመናት በእግዚአብሔር ሰላምታ እንደምንዋላችሁ እንደምናዋላችው አሜን ምህረቱን ቸርነቱን አብዝቶ እስከዚያ ያቆየን በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በዚህ ስፍራ የሰበሰበን የአባቶቻችን አምላክ ሎለ ባህሪ እግዚአብሔር ስሙ የተመሰገነ ይሆን እንኳን ለዘመነ ሉቃስ በሰላም አደረሳችሁ በሚኖረን አጭር የትምህርት ጊዜ በሉቃስ ወንጌል ምዕራፍ 10 ከቁጥር 38 ላይ ተጽፎ በሚገኝ አይለቃል ለጥቂት ደቂቃዎች እንማራለን እግዚአብሔር አምላካችን ለአባቶቻችን ለነቢያት ለአባቶቻችን ለሐዋርያት ለሐዋርያውያን አበው ለሊቃውንት በጉባኤቸው ተገኝቶ ምስጢሩን ጥበቡን ገልጦ እንዳስተማረ እኛንም በቸርነቱ እንዲያስተምረ እንዲመክረን ቅዱስ ፈቃዱ ይሁንልን ማርያምም የማይቀሟትን በጎ እድልን መርጣለች ይላል የሉቃስ ወንጌል ምዕራፍ 10 ከቁጥር 42 እስቲ አብረን ማርያምስ በሉ እንጂ የማይቀሟትን በጎ እድልን መርጣለች በሉቃስ ወንጌል ምዕራፍ 10 ከቁጥር 38 ላይ ተጽፎ የሚገኝ ለአንዲት ተማሪ ለአንዲት የግቢ ጉባኤ ሳይሆን ተማሪ ለሆነች ለአንዲት ሴት የተነገረ ቃል ነው በዚህ ቃል ተነስተ እንማራለን እግዚአብሔር አምላካችን እንዲያስተምረ እንዲመክረን ቅዱስ ፈቃድ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ በተመላለሰበት ባስተማረበት በሞይ ለስብከቱ የሚያስተምረው በተለያዩ ስፍራዎች ለተለያዩ ሰዎች ነበረ ጌታችን ሲያስተምር በጣም ብዙ ምእመናን ብዙ ሰማያን ባሉበት ያስተምር ነበር ደግሞ በቁጥር በጣም ትንሽ ሰዎችም ባሉበት ሳይንቅ የአንድ ሰው ነፍስ ዋጋ ስላለው አምላካችን ኢየሱስ ክርስቶስ ያስተምር ነበር የአምስት ገበያ ህዝብ ይከተለው ነበር እንደሚል በሺ የሚቆጠሩ ሰዎች ልክ እንደናንተ በጣም ብዙ ህዝብ በተገኘበት ክርስቶስ በአደባባይ በገበያ ያስተምር ነበር ግን ህዝብ ካልበዛልኝ ደግሞ አላስተምርም የሚልም ማምላክ አልነበረም ለአንድም ለሁለትም ሰው ያስተምራል ነቅተው ለሚማሩትም ያስተምራል እግዚአብሔር ለተኙትስ ያስተምራል አያስተምርም እግዚአብሔር በአንድም በሌላም ምን ይላል ይናገራል አፍላንቅልፍ በሰው ላይ ወድቆ ሳለ ይላል አ ደግሞ ይህም ብላችሁ እንዳተኙ አደራችን ነቃ ብለን እንማር ግን እግዚአብሔር አደለም ነቅተው የሚማሩትን የተኙትን እንኳን በህልም እየተገለጠ ምን ይላል ያስተምራል ብዙ ሰው ባለበት ያስተምራል ጥቂት ሰዎች ባሉበትም አስተምሯል በአብዛኛው ለአንድ ሰው ያስተማረበት ጉባያት አሉ ለአንድ ሰው ጉባኤ ሰርቶ ልብ አድርጉ ክርስቶስ ኒቆዲሞስን በመንፈቀ ሌሊት አስተምሮታል በጨለማ ሳምራይቷን ሴት ደግሞ በጠራራ ፀሐይ በቀትር አስተምሯታል ሴቲቱን በቀን ወንዱን በሌሊት ማለት ነው ሴት ልጅ በሌሊት ትምህርት ልትማር አትችልም አደለ ስለዚህ እንደ ፆታው እንደ ሁኔታው ለይቶ በሌሊት የሚማሩትን በሌሊት በቀን የሚማሩትን በቀን አስተምሯል አምላካችን አሁን በጠቀስኩላችሁ በሉቃስ ወንጌል ምዕራፍ 10 ላይ አምላካችን ኢየሱስ ክርስቶስ ወደ አንዲት መንደር ገባ ይላል ሲሄዱም ወደ አንዲት መንደር ገባ ማርታ የተባለች አንዲት ሴትም በቤቷ ተቀበለችው እንግዲህ የቤቷ ታላቅ እሷ ስለሆነች ማርታ ወይም ማርያም ናቸው ወንድምና እህቶች ማርታ ታላቅ ስለሆነች በእሷ ስም ይናገራሉ ወንጌሉ ማርታ የተባለች አንዲት ሴትም በቤቷ ተቀበለችው ለእርሷም ማርያም የምትባል እህት ነበረቻት እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች ማርታ ግን አገልግሎት ስለበዛባት ባከነች ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስተወኝ አይገድህምን እንኪያስ እንድታግዘኝ ንገራት አለችው ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው ማርያምም የማይቀሟትን በጎድልን መርጣለች ከእሷም አይወሰድባትም አለ ይላል ስለ ቃሉ የአምላካችን ስም የተመሰገነ ይሆን በዚህ ታሪክ ውስጥ እንግዲህ አምላካችን ኢየሱስ ክርስቶስ አንዲት ሴት እግሩ ስር ቁጭ ብላ ስትማር ጉባኤ ሰርቶ ያስተማረበት በአንድ ሰው ቤት ድረስ እንግዲህ ወንጌል የሚሰበከው በአውደ ምረት ብቻ ወንጌል የሚሰበከው በጉባኤ ብቻ አይደለም ቅዱስ ጳውሎስ በዚህ በሐዋርያ ስራ ላይ ሲናገር በቤታችሁም ሳይቀር ወንጌልን አልሰወርኩባችሁም አንዳች አላስቀረውባችሁም ይላል ወንጌል በአደባባይ እንደሚሰበከው በቤተሰብም ትምህርት ይሰጣል ለግለሰብም ትምህርት ይሰጣልና አምላካችን ለአንዲት ሴት ያስተማረበት ታሪክ ነው ተጽፎ የምናገኘው እዚህ ታሪክ ውስጥ ሁለት በጣም አስገራሚ ነገሮች ተከስተዋል ቤታቸው እንግዳ ሆኖ አምላካችን ኢየሱስ ክርስቶስ ሲገኝ ማርያምና ማርታ ክርስቶስን ለማስተናገድ የመረጡት መንገድ ሁለት አይነት ነበረ አንደኛይቱ ከጌታ እግር ስር ቁጭ ብላ ትማር ነበር ይቱ ማርታ ደግሞ ጓዳ ገብታ ለክርስቶስ ምግብ ለማዘጋጀት ትሰራ ነበረ ከሁለቱ እህትማማቾች ጥሩ ያደረገው ማን ነው ምግብ የሰራችሁ ነች ወይስ ቁጭ ላይ ተማረችው መልሱልኝ እንጂ ቁጭ ላይ ተማረችው አሁን ዝም ብላችሁ ወንጌል ስለሆነ ሳናስተውል እንላለን እንጂ እዚህ መሃል እህት ያላችሁ እህቶች ልጠይቃችሁ እህት ያላችሁ ብቻ ንምትመልሱልኝ ቤታችሁ እንግዳ ሲመጣ እህታችሁ ከእናንተ ጋር ስራ ብትሰራ ነው ደስ የሚለው ወይስ ከእንግዳ ጋር ብትቀመጥ አቤት አንቺ እንደውም እንግዳ ሲመጣ ጓዳ ጓዳ ላለመግባት ከእንግዳ ጋ ሄደሽ ቁጭ የምትው ነገር አለ የምትባባሉ ህትማማቾች የላችሁ ከእንግዳ ጋ መቀመጥ ነውር ነው ገብቶ እንግዳውን ማስተናገድ ያስፈልጋል ስለዚህ ዝም ብለን ካየነው? ማርያም ቁጭ ማለቷ ከእንግዳ ጋ መቀመጧ ሰነፍ የሚያሰኛት ስራ አልሰራች የሚያሰኛት ነው ያን ቀን ግን እዚያ ቤት የተገኘው እንግዳ ማን ነው አምላካች ኢየሱስ ክርስቶስ ነው የሰማይ የሰማያዊ እንግዳ ሰማይና ምድርን የዘረጋው አምላክ ነው ቤታቸው ቁጭ ያለው ቅዱስ ኤፍሬም ሶርያዊ ማርታ ምግብን ለፈጠረው አምላክ ምግብ ልትሰራለት ወደ ጓዳ ገባ ይችላል ምግብን የፈጠረው ማን ነው የእሱ ምግቡ መጠጡ የእኛ መመለስ ነው ኃጢአተኛ ሲጸጸት እንባውን ጠጣለሁ ብሏል እኮ ሙሴ ጠየቀው ምንተ ትበል ወምንተ ትሰቲ ጌታ ሆይ ምን ትበላለ ምንስ ትጠጣለህ አለው ሀጥ አሜኔስህ እንባሁ እሰቲ ኃጢአተኛ ሲጸጸት እንባውን ምንላለሁ ጠጣለው ብሏል። የክርስቶስ ምግቡ የክርስቶስ መጠጡ የእኛ መመለስ ነው ሳምራይቷን ሴት አስተምሮ ሲጨርስ ደቀ መዛሙርቱ መጡና ምግብ ሊያቀርቡለት ወደዱ ክርስቶስ ግን አልበላም አላቸው ሌላ ሰው ምግብ አምጥቶለት ይሆን ብለው አሰቡ ይላል በልቶ ይሆን አሉ ክርስቶስ ግን ምን አለ የላከኝን ፈቃድ አደርግ ዘንድ እሱ ለእኔ ምግቤ ነው መጠጤም ነው አምላካችን የእኛን መመለስ እንደ ምግብ እንደ መጠጥ የሚቆጠር አምላክ ነው ስሙ የተመሰገነ ይሆን ስለዚህ ማርታ ምግብ ልታዘጋጅ የገባችው ምግብን ለፈጠረው አምላክ ነው ቤቷ ሰማይና ምድርን የዘረጋው አምላክ መቶ ቁጭ ብሎ የመማር እድል አግኝታ ግን አለፈችው ገብታ ጓዳ ስራ መስራት ጀመረች እኔ ዝም ብየሳስበው ያው ወንጌሉ ላይ የለም ግን ብዙ ድስት የጣደች ትመስላለች አይደል ነገረ ስራው አንዱ ስታዩ አልጫውን ስትለው ቀዩ እያረረ የሆነ ነገር ብቻ ተጣደፈች ተጨነቀች ጥቂት እንደቆየች ግን መረራት እህቷ ማርያም ቁጭ ብላ እየተማረች ነው እሷ እየሰራች ነው ስለዚህ መጣችና ጌታ ሆይ እኔ እንድሰራ ብቻዬን ስትተወኝ ህቴ አይገድህምን አለችው ከሰሰችው እህቷን ይህን ክርስቶስ ምን አለ ማርታ ማርታ ስለ ብዙ ነገር ትጨነቂያለሽ ትታወኪማለሽ የሚያስፈልገው ጥቂት ወይም አንድ ነገር ነው ማርያምስ የማይቀሟትን በጎ ዕድልን ምን ብላለች መርጣለች ከእሱ አይወሰድባት ማለ የማይቀማ በጎ እድል ብሎ ክርስቶስ የተናገረው ምንድን ነው ካላችሁ ቁጭ ብሎ የእግዚአብሔርን ቃል ምን ማለት መማር እንግዲህ የግቢ ጉባኤ ተማሪ በነበርንበት ሰዓት ሁላችንም የመማር ትጋታችንና አሁን ያለንበትን ትጋታችንን እንግዲህ ለማየት ጥሩ እድል የሚሰጥ ታሪክ ነው ማርያምስ አለ የማይቀሟትን በጎ እድልን ምን ብላለች መርጣለች ምንድነው ይሄ በጎ እድል ቁጭ ብሎ የእግዚአብሔርን ቃል ምን ማረ? መስማት እኛ አሁን የታደለ ምንለው ሰው ሎተሪ ሲወጣለት ነው ስልጣን ሲያገኝ ነው ሲሾም ነው ሲሸለም ነው ክርስቶስ ግን በጎ እድል ያለው ቁጭ ብሎ ቃሉን መስማት ነው ምናልባት አንዳንዴ ስንማር አይኔ ስንት አመት ተማርኩ እኮ ምንም ለውጥ የለውም ብለን ተስፋ ልንቆር እንችላለን ሌላ ውጤት ባናመጣ እንኳን አሁን ቁጭ ብለን ቃሉን መስማታችን ብቻውን ሊያነጻን እንደሚችል ታውቃላችሁ አምላካችን ኢየሱስ ክርስቶስ ምን ብሏል ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላል የእግዚአብሔር ቃል ስለሰማ ብቻ ያነጻል አሁን በዚህ ሰዓት ቃሉን እየሰማን ነው ቃሉን ባንሰማ ኖሮ እናስብ የነበርናቸውን ክፉ ሀሳቦች ከማሰብ ለጥቂት ደቂቃ ቢሆን እንከላከላለን አንከለከል ነፃ ማለት ነው አይምሯችን እንደው ባንለወጥ እንኳን ንምላችሁ ስለሰማኸው ብቻ ዋጋ አለው ቃል እግዚአብሔር እንደ መስዋይት ነው የሚቆጥረው ሳሙኤል ያለውን ጥቅስ ሁሌ እንጠቅሰዋለን መታዘዝ ከምን ይበልጣል አቤት ከመስዋይት ይበልጣል ይልና ማዳመጥም ያውራ በግስብ ከማቅረብ ይበልጣል ይላል ምን ማለት ማዳመጥ እግዚአብሔር ጆሮ ስለሰጠኸው ብቻ መስዋይት እንዳቀረብክለት ይቆጥረዋል አይንህን ለንባብ እግርህን ወደ ቤተ እግዚአብሔር ለመሄድ እጅህም በጎ ነገር ለመጻፍ ጉልበትህን ለመስገድ እንደምትጠቀመው ጆሮህን ደግሞ ቃሉን ለመስማት ስትሰጠው ደስ ይለዋል ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል የአውራ በግ አምጥተ ስቡን አምጥተ ለእግዚአብሔር መስዋይት ከምታደረግ እህ በለ ቁጭ ብለ ብትሰማው ደስ ይለዋል ከየትኛውም ስራ በላይ በነገራችን ላይ በቤተ ክርስቲያን ብዙ አይነት አገልግሎት አለ ቁጭ ብሎ መማር ግን በክርስቶስ አገላለጽ መልካምድል ሰዎች ነው ሰዎች ህንፃ ቤተክርስቲያን ያንጻሉ ብዙ ፕሮጀክት ላይ ይሳተፋሉ ተማሩ ውስጥ ግን አይሳተፉ ለቤተክርስቲያን ገንዘብ ይሰጣሉ ቃል እግዚአብሔር ስም ውስጥ አይኔ ስራ አለ ብኛ አይመቸኝ ባይሆን ለጉባኤው የሚያስፈልገውን ነገር አንዳንድ ነገር ካለ እና ሟላ የሚሉ ሰዎች አሉ ክርስቶስ ግን ሌላ ፕሮጀክት ከመደገፍ በፊት መጀመሪያ ቁጭ ብለ ጆሮ እንድሰጠው ይፈልጋል አይፈልግም ወንጌል ላይ ህንፃ ኮሚቴ እኮ ለማቋቋም የሞከረ ሐዋርያ ነበር ቅዱስ ጴጥሮስ በደብረ ታቦር በታቦር ተራራ ላይ ጌታ ሆይ በዚህ መሆን ለእኛ መልሱልኝ ለአንተ ለኤልያስም ለሙሴም ሶስት ዳስ እንስራ አለ እንግዲህ ህንፃ አሰሪ ኮሚቴ ሶስት ዳስ ሊሰራ ነበረ ወዲያው ደመና ጋረዳቸው ድምፅ ከሰማይ መጣ የምወደው ልጄ ይህ ነውና እርሱን ምንበሉት ወሎቱ ስም እዎ እሱን ስሙት መጀመሪያ ዳስ ከመስራት በፊት መጀመሪያ አዳምጠው እግዚአብሔር ጆሮ ይፈልጋል ቁጭ ብሎ መስማት ቃለ እግዚአብሔር ትልቅ ጸጋ ትልቅ ዋጋ አለው ይህንን ተረታ ማርያም ቁጭ ብላ ተሰማ ነበር በጎድል ነው አለ ክርስቶስ መታደል ነው መማር ባንሰራውም ባንፈጽመውም አሁን የሰማኸው ቃል መቼ እንደሚሰራ አይታወቅም የተዘራ ሁሉ ወዲያው ይበቅላል እንደ አይበቅልም በመጽናትም የሚያፈሩ አሉ ይላሉ ኮ ወንጌል ቆይቶ ሊያፈራ ይችላል ዛሬ የተማርከው ቃል እግዚአብሔር የዛሬ አስር አመት እንድገባ ሊያደርግ ይችላል የሚሰራበት ጊዜ አይታወቅም ቃል እግዚአብሔር መስማት በጎድል ነው ክርስቶስ ጨምሮ ምን አለ ማርያምስ የማይቀሟትን በጎድል መርጣለ ይቻለ ምን የማይሏት እነማን ናቸው የሚቀሟት ደግሞ ብዙ ናቸው ቀሚዎቹ በክርስቶስ አነጋገር ማርያምስ የማይቀሟትን አለ እነማን ናቸው የማይቀሟት አጋንንት ናቸዋ ሰይጣንና ሰራዊቱ ናቸዋ ምድር ላይ የምንሰራው ማንኛውም መንፈሳዊ ነገር ዋጋ እንዳናገኝበት ይቀሙናል በምን በውዳሴ ከንቱ ሊሆን ይችላል በምስጋና ሊሆን ይችላል በትዕቢት ሊሆን ይችላል ሰው መንፈሳዊ ስራ ሲሰራ በሰራው ስራ በጣም ሲመሰገን ምድር ላይ ዋጋውን ተቀብሎ ይጨርሳል በሰማይ ዋጋ የለውም እውነት እውነት እላችኋለሁ ዋጋቸውን ተቀብላችኋል እላችኋለሁ ይላል ከዚህ ሰውረን እግዚአብሔር ውዳሴ ከንቱ በጣም ስንሰበስብ ምን ይሆናል ልክ ይሄ ደሞዝ ሳይደርስ በፊት የሚበደር ሰው ታውቃላቸው ከገሌ አምስት መቶ ከገሌ ሶስት መቶ ከገሌ ይበደርና የደሞዝ ቀን ሰው እየደሞዝ አለው ራሱ ደሞዝ ከፋይ ነው የሚሆነው ስለዚህ ሰው ውዳሴ ከንቱ በየፌርማታው ሂሳብ የሚቀበል ሰው መጨረሻ በሰማይ ዋጋ ሊያጣ ይችላል ይኸው እዛ ክብር አግኝታል በቃ እንደዚህ ከመባል ይሰውረን እግዚአብሔር አጋንንት ይቀሙናል አገልግሎታችን ሰባኪው በስብከቱ ዘማሪው በመዝሙሩ ጸሐፊው በጽሑፉ ቀዳሹ በቅዳሴው ሲወደስ በቅዳሴው የሚያገኘውን ዋጋ በአገልግሎቱ የሚያገኘውን ዋጋ ያጣዋል ይቀሙታል አጋንንት መማር ግን ውዳሴ ከንቱ የለውም አቤት ሲያስተምር ይባላል አቤት ሲማር ተብሎ ሰው ይወደሳል እየሰማችሁ ነው አቤት እሱቁጭ ብሎ ሲማር ብሎ ማን ያዋል ዞር ብሎ ማየውም አገልግሎትም አይመስለን ስለዚህ አጋንንት በዉዳሴ ከንቱ የማያስቀሩባትም የማይቀሟትን በጎ እድልን መርጣለች አለ ይህንን እድል ለመምረጥ እግዚአር በቸርነቱ ይርዳን አሁን የታደለን የሚማረው ማለት ነው እንዳትሉ መርጣለችን የሚለው ምርጫም አለበት። ሰው ቃለ እግዚአብሔርን መማርን ከመረጠ ሊያደርገው የሚችለው ነገር ነ ወደ ማርታ ልመልሳችሁ ማርታ ያደረገችው ከቅንነት ነው ምግብ መስራት ጥሩ ነው መቼ ሳሁን ምግብ መስራቷን በጣም ስኖቅስ እማንበላ እንመስላለን ምግብ ያስፈልጋል አያስፈልግም ያስፈል ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ይላል እንጂ በእንጀራ አይኖርም አይልም ብቻ ነው የሚለው ስለዚህ እንጀራ ያስፈልጋል። መስራቱ አይደለም ምግቡም መስራቱ አይደለም ግን እድሏን አልተጠቀመችም ቃለ እግዚአብሔር መስማት ምን ችግር አመጣባት ያለመማር ከቃል እግዚአብሔር መራቅ ምን እንደሚያመጣ በማርታ ህይወት ውስጥ ታውታላችሁ ምንድን ነው እየሰራች ነበረ እየሰራች ሳለ አገልግሎት ስለበዛባት ባከነች ይችላል ወንጌሉ እንዴት አይነት ድንቅ ቃል ነው እስኪ በሉ አገልግሎት ስለበዛባት አይገርም እኔ ለእኛ የተነገረ ነው አሁን እንደው ወጥ ስለሰራች ባከነች ማለት ይችላል ምግቡ ስለበዛ ባከነች ለእኛ እኮ ስለተባለ እኮ ነው ቃሉ አገልግሎት ስለበዛባት ባከነች ይሄ ማለም እማለት ነው ሰላሳ ድስት ጥደን እኮ በቤተ ክርስቲያን አገልግሎት ሕይወታችንን መመልከት ምን የሚያቀፈን ጊዜ አለ 30 ድስት ጥደን 30 ኮሚቴ ውስጥ ገብተን አዲስ በተቋቋመ ኮሚቴ ውስጥ ሁሉ ጻሐፍ የሚሆኑ ሰዎች አሉ አባል የሚሆኑ ሰዎች አሉ አንዱን ስትለው አንዱን እዛ ሄደ ተሰብካለ እዛ ሄደ ታስተምራለ እዛ ተመክራለ እዚ ትቀድሳለ እዛ ሰዓት አትቆማለ እዚህ ማለት ትቆማለ ሕይወትህን መመልከት የምትችልበት ጊዜ ታጣለ ተናጋሪ ብቻ ምላስ ብቻ ሆነ ትቀራለ አገልግሎት ስለበዛባት ምን አለች ባከነች በአገልግሎት ከመባከን እግዚአብሔር ይሰውረን ለጸሎት ጊዜ የምናጣበት ጊዜ እኳል ጸሎት ለማድረግ ጊዜ የምናጣ አንዳንድ ሰው ቤተ ክርስቲያን ሄዶ ስብሰባ ተሰብስቦ የሚወጣ ሰዋል ቤት ሄዶ የቤቱን ባለቤት ሳያናግር እግዚአብሔርን ሳያናግር ብጽቡነሽኖዳ የተባሉ አባት በረከታቸው ይደርብን ምን ብለዋል እስከ ዛሬ የእግዚአብሔርን ቤት አገለገልኩ የቤቱን ጌታ ማገለግለው መቼ ይሆናል ቤትህን አገለገልኩ አንተ መቼ ነው ማገልገል የምጀምረው እሱ የሚገለገለው ሰውነትን ቅዱስና ንጹህ መስዋዕት አድርገ ስታቀርብ ስለሆነ ነ ለአይምሮ የሚመች አገልግሎት የሚለው ቅዱስ ጳውሎስ ሮሜ 12 ላይ ይህንን እና አገልግሎት ስለበዛ ባባከነች ይሄ ለብዙዎቻችን ነው በቤተ ክርስቲያን በተለያየ ኃላፊነት ላይ አንዱን ስትለው ሌላውን ስትለው መንፈሳዊ ወት እየዛለ ንስሐ ግቡ ትላለ ንስሐ ገባም ስለ ደሙ ተቀበሉ ትላለ አትቀበልም የአንተ ህይወት እየዛገ እየቆሸሸ ሌላው በአንተ አገልግሎት እየጸዳ ይመጣል ልክ እንደ መታጠቢያ ገንዳ ቆሻሻ መታጠቢያ ገንዳው ሰዎች ገብተ ይታጠባሉ በእነሱ መንጻት ግን ገንዳው ምን ይለ ይቆሸሻል በእኛ በተናገር ነው ሰዎች ንስ እየገቡ እኛ ባገለገልነው ነው ሰዎች እየተጠቀሙ እኛም አንጠቀምበት ጊዜ አለ ከዚህ ይሰውረ እንደ አይሁድ መሆን አይሁድ አሁን የተወለደ የአይሁድ ንጉሥ ወዴን ነው ተብለው ሲጠየቁ አድራሻ የተቆሙት እነሱ ናቸው በዛ ጋር ብትሄዱ እንደዚህ እነሱ ግን ሄደው ለክርስቶስ አልሰገዱ መንገድ ጠቋሚ የሆነን የምንቀር በአገልግሎት ብዛት መባከን ቅዱስ አምብሮስ የተባለው የቤተክርስቲያናችን አባት የኖህ መርከብ ሲሰራ ይላል የሰሩት በጣም እንግዲህ እንደምታውቁት የኖህ መርከብ ይህን አዳራሽ ቢበልጥ እንጂ የሚያንሳ አይደለም በጣም ትልቅ ነውና። የኖ መርከብ ሲሰራ የቀን ሰራተኞች ነበሩ ይላል የሚያቀብሉ ከስር ሚስማር የሚያቀብሉ እንጨት የሚያቀብሉ በጥፋቷ ጊዜ ግን እነዚያ ሰራተኞች ድነዋል አልዳኑ አልዳኑ መርከቧን ሰልተው ሰርተው አልዳኑ ቤተ ሰርቶ ከመኮነን እግዚአብሔር ይሰውራ እኔ ነኝ እኮ የሠራሁት ይህንን ህንፃ እኔ ነኝ እኮ ያገለገልኩት ብለ ባክነ ልቀር ትችላል እና ማርታ አገልግሎት ስለበዛባ ባከነ ይችላል ከዚያ ምን ሆነች ወገቧን ይዛ መጣቻ እህቷን ልትከስ ጌታ ሆይ እኔ ብቻዬን ስለፋ እህቴ ስትተወኝ አይገድህምን አለች በቀጥታ እህቷን ነይ ብላ ጠርታ እንዲ አንቺ ኔ ብቻዬን ስደክም እንደው ምንም አይመስልሽም ናያግዥኝ እንጂ ማለት ትችል ነበር ቀጥታ አልተናገረችም ማሳጣትን የፈለገችው ወገቧን ይዛ ክርስቶስ ፊት እህቷን ከሰሰች ሰው ቃለ እግዚአብሔር ሲጎለው አሽሙረኛ ይሆናል ሊገርማቸኋል ከሳሽ ይሆናል በቀጥታ አይናገርም ሰው ላይ ችግር ካለበት ጠርቶ ይህን ነገርህን እኮ ብታስተካክል ጥሩ ነው አይልም በአደባባይ ማዋረድ ያምረዋል ሰው ማሳጣት እኔ ጥሩ ነኝ እኔ አገልጋይ ነኝ እሷ ግን ቁጭ ብላ አይገድህም እኔ ምግብ ስሠራ እሷ ትሰራ በቤተክርስቲያን አገልግሎት እንደዚ እኛ እንዲየለፋን እነገሌ እንዲ አላደረጉም ማለት የሚጀመረው ውስጥ ቃለ እግዚአብሔር ሲጠፋ ሲጎድል ነው እህቷን ከሰሰቻት ክርስቶስ ምን አለ ማርታ ማርታ ስለ ብዙ ነገር ትጨነቂያለሽ ትታወኪያለሽ የሚያስፈልገው ጥቂት ወይም አንድ ነገር ነው ማርያምስ የማይቀሟትን በጎድ እዚህ ላይ ማርታ ምን ተጠቀመች በመማሯ ካላችሁ እህቷ መታ ወገቧን ይዛ ስትከሳት እኔ እንዳንቺ ኮ ወጥ መስራት አቅቶኝ አይደለም ቃሉ ይበልጣል ብዬ ነው ቁጭ ብሎ መማር ይሻላል አላለች ምን መልስ አልሰጠችም ወንጌሉ ላይ ምንም አለች ዝምምን ምን ያለችው እህቷ መታ ስትከሳት አንድ መልስ አልሰጠችም ለምን የምትሰማው ቃለ እግዚአብሔር ውስጧን ጸጥ አርጎታል ሊገርማቸው ክስ የማይሰማ ትሆናለች ቃለ እግዚአብሔር ውስጥ ሲገባ የክርስቶስ ትምህርት ነው ልባርጉ ቃል በቃል እየሰማቸው ያለች የራሱ የመዳን ያለም ክርስቶስ ትምህርት እኛም የምናስተምረውን ኃጢአተኞቹ የምናስተምረው ቁጭ ብላችሁ ትሰማላችሁ ክርስቶስ ሲያስተምር መስማት እንዴት ያለ ነው በእውነት ክርስቶስ ቆ ሲናገር የራሱ የእግዚአብሔር ቃል ነው የሚሰራ ቃል ነው ሙቱን ውጣ ሲለው ከመቃብር ይወጣል ብፁ ቅዱስ አቡነ ሽኖዳ ምን ብለዋል እንደው ዛሬ አለሙን ያጠለቀለቀው ቴፕሪከርደር ድምፅ መቅረጫ ምነው ክርስቶስ እዚህ ምድር ላይ በነበረ ጊዜ በኖረ ኖሮ ድምፁን ተቀርጾ በሰማ ነው ኖሮ አሉ ስንት ሙት እናስነሳበት ነበር ጌታ ሆይ ወደ አንተ መጣ ዘንድ ዘዘኝ አለ ጴጥሮስ ና አለው ባህር ላይ ሄደ ስንት ባህር እንሻገር ነበረ ድምፁን ብንሰማው ያንን ቃል እየሰማች ስለነበር የክርስቶስ ቃል በሰማችበት ጆሮ የእህቷን ክስ መስማት አሁን አሁንኛ ሌሎች ሲከሱን በጣም ቶሎ አራስ ነብር የምንሆነው ለመሰላች ቃል እግዚአብሔር ውስጣችን ስለሌለ ዝም አለች ግን ደው ዝም ብላ በሆዷ እየተጉረመረመች ሊሆን ይችላል አንዳንዴ አሁንኛ ሰው ሲናገርን ዝም እንላለን ግን ሆዳችን ዝም ይላል እየሰማችሁ ነው በሆዳችን ዝም እንላለን አንዳንዴ ሰው ሲሳደብ ዝም እንልና በሆዳችን ብዙ ክፉ ንግግር እንናገር ይሄ የሚታወቀው መቼ ነው ሌላ ቀን ድጋሚ ስንጣላ ባለፈውም ትቼል ነበረ እንላለ ከዛ እያወጣን ከፋይል መሰዳደብ እንጀምራል ማርያም ግን አፏ ብቻ አደለም ዝም ያለው ልቧም ነው አባታችን አባህርያቆስ በመንፈስ ቅዱስ ተቃኝቶ ይን ብሏል ናጥሪ እንከ አርምሞ ወትዕግስት ከመ ማርያም እንግዲህ እንደ ማርያም አርምሞንና ትዕግስትን ገንዘብና ድርግ ምንና ምንን አርምሞ የአፍ ነው ትዕግስት የልብ ነው ልቧም ለካ ፀጥ ብሏል አያችሁ ሰው መንፈሳዊ ህይወት ውስጥ ሲሆን ሰው ሲሰድበው ምንም አይሰማው ቅዱስ አባታችን ዮሐንስ አፂር ወይም ማጭሩ ዮሐንስ ምንለው በአንድ ወቅት እንደዚህ ጉባኤ ላይ እያስተማረ አንድ መነኩሴ ይቀናበታል እና ይመጣል መቶ በቃ ሰው ፊት እየወጣ ትታያለ ስጋህን እንደ ጋለሞታ እየሸጥክ ነው አለው ጋለሞታ ብሎ ሰደበው ሲሰድበው ቅዱስ ዮሐንስ ምን አለ ከላይ አይተህኝ እንዲህ ያልከኝ? ልቤን ብታይ ኖሮ ከዚህ በለጠት ተሰድበኝ ነበረ ከዛ ደቀ መዛሙርቱ ገረማቸው አባታችን እንዲህ ሲያዋረድ ሰው ፊት ምንም አልተሰማም አለ አልተሰማኝም ባይሆን ያዘንኩት አለ ወንድሜ እኔን በመሳደብ ኃጢአት ውስጥ ገባ ብዬ ነዋል። በእውነት በረከቱን ያሳድርብን ሰው ቃለ እግዚአብሔር ውስጡ ሲኖር ስድባይሰማው ይሰማው ቢታች ቢታማ ምንም አይመስለው ውግረት አይባን ይመስሉ ሀሰር ይላል አባ ጽጌ ድንግል እመቤታችንን በማይሌ ተጽጌ ሲያመሰግናት አበባ አሁን አንዳንዴ አበባ ከመልኩ ከውበቱ ባሻገር ስታሸቱት ማዕዛው ጥሩ ነው ምን ይላል በማዛ በአበባሽ በክርስቶስ በፍቅሩ ማእዛ የሰከረ ሰው ይላል ጽጌሽን ወይም አበባሽን ክርስቶስን ያሸተተ ሰው ውግረት አይባን ይመስሎ ሃሰረ ድንጋይ ቢወረወርበት እንኳን ገለባ የተነሰነሰበት ይመስለዋል ሰዓት የባይር ማየባይር ቆሪራ ሰዓት ደግሞ ውሃ የፈሰሰበት ይመስለዋል ስቲፋኖስ ክርስቶስን እያየ ነው አይደል ሲወገር ምንም ያልመሰል ቅዱስ ያሬ ጦር ይወገው ምንም ያልመሰለው የሚያልመሰለው አሁንኛ ሲነኩን አራስ ነብር ምን ሆነው እግዚአብሔር ውስጣችን ስለሌለ ነው በእውነት በማርያም ልቡን አይገባ ቃለ እግዚአብሔር በሁላችን ልቡን ያስገባልን መማር ያስፈልጋል አያስፈልግም የማይቀሟት ምን አይነት እድል አለ በጎ እድል አለ እንግዲህ የመማርን ጥቅም ያው ድረጊ ቢጉባይ ስለሆነ ነው ይህን ራስ ጉዳይ ያነሳው ማርያምና ማርታ የምናገኛቸው ዮሐንስ ወንጌል ላይ ከዚህ በኋላ ሁለት ጊዜ እናገኛቸዋል ክርስቶስ ወደ ማርያምና ወደ ማርታ ቤት የመጣው ሶስት ጊዜ ነው ሰፈራቸው የመጣው ወደ ቢታንያ አንደኛው አሁን ያነበብነው የወንጌል ክፍል ነው ሁለተኛ ጊዜ የመጣው ደግሞ ለለቅሶ ነበረ ካስታወሳችሁ ማን ሞቶ አላዛር ሞቶ አላዛር የዮሐንስ ወንጌል ምዕራፍ 11 ላይ እንደ ሞተ መጀመሪያ እንደ ታመመ ላኩበት ጌታ ሆይ የምትወደው ታሟል ብለው ላኩበት ይላል ለታመመ ሰው የምናደረገው ጥልቅ ጸሎት ነው ጌታ ሆይ የምትወደው ምን ብሏል ታሟል ክርስቶስ ቆየ አራት ቀን በአራተኛው ቀን መጣ እንግዲህ አይሁድ ልክ እንደኛ ድንኳን ጥለው አለዚያ ምኩራብ ውስጥ ለቅሶ ያደረጋሉ እንደዚህ ብዙ ህዝቦ ነው እና ቤቱ በሙሉ በሰው ተሞልቷል አራተኛ ቀን ነው ሰው በሰው ሆኗል ክርስቶስ ወደ ቢታ ነው ያመጣ ሲመጣ ይላል ማርታም በውጭ ተቀበለችው ይላል እየሰማችሁ ነው ማናት በውጭ የተቀበለችው በቃ ማስተናገድ የለመደ ሰው እኮ አይቀመጥ ውጭ ወታ ተቀበለችው ማርያምም ከእንግዶች ጋር ቁጭ ብላ ነበር ይላል ሊያጽናኑ ከመጡ አይሁድ ጋር አብራ ቁጭ ብላ ነበር ቀድማ ወታ የተቀበለችው ማርታ ነበረች ማርታ ጌታን እንዳየችው እየጮኸች አለቀሰች ጌታ ሆይ አንተ በዚህ ኖረ ቢሆን ኖሮ ወንድሜ ባልሞ ለክርስቶስ አንተ እዚህ ኖረ ቢሆን ኖሮ ይባላል እሱ የሌለበት ቦታ አለ አምላክነቱን አለማውቋ ነው እንግዲህ አንተ በዚህ ኖረ ቢሆን ወንድሜ አይሞትም ነበር አለች እምነትም አለው አንተ ኖረ የማትፈውሰው በሽታ የለም ነበር ሞታ ያሸንፈውም ነበር ነው ጌታ ሆይ አንተ በዚህ ኖረ ቢሆን ወንድሜ ባልሞተ ነበር አለችው ክርስቶስ ምን መለሰላት ወንድምሽ ይነሳል አላት ወንድምሽ ምን ይላል ይነሳል አላት አዎ ጌታ ሆይ በትንሣኤ ጉባኤ? ሙታን ሁሉ ሲነሱ እሱም እንደሚነሳ አምናለሁ አለችው መቼ በለተ መጻት ዳግም ልትፈርስ ስትመጣ ሰው ሁሉ ሲነሳ እንደሚነሳ አምናለሁ አለችው ክርስቶስ ምን አላት ትንሣኤና ህይወት እኔ ነኝ ያን የመጥቼ የማስነሳው እኔ ነኝ አሁንም የማስነሳው እኔ ነኝ እንደማስነሳው ወይም ላስነሳው እንደምችል ታምኛለሽ ወይስ አታምኝም ማለት ማርታ መለሰች የእግዚአብሔር ልጅ እንደሆንክ አምናለሁ አለችው ጥያቄውንና መልሱን ልባርጋችሁት የጠየቃ ምንድ ነው ወንድምሽን እንደማስነሳው ታምኛለች ሲላት ምን ብላ መለሰች የማን ልጅ እንደሆንክ ከአንበሳና ከነብር ማን ነው ጀግና ስላችሁ ዝሆን ትልቅ ነው ይባላል ወይ አንበሳ ወይ ነብር ነው አይደለ ጥያቄውን እየሸሸች እኮ ነው ልባሩ እንደማስነሳው ታምኛለሽ አላት የእግዚአብሔር ልጅ እንደሆንክ አምናለሁ አለችው የእግዚአብሔር ልጅ እንደሆን አምናለሁ ያሉ እኮ እነ ጴጥሮስ ተመስግነዋል አረ አንተ አለትነ በዚች አለት ላይ ቤተ ክርስቲያኔን ማርታን ግን አንቺ አለትነ ለምን የመለሰችው ትን ሳይሆን ባለማመን ስለሆነ ማለት እንደማስነሳው ታምኛለሽ አላት የእግዚአብሔር ልጅ እንደሆን ከአምናሉ አለችው ጣለችውና ሄደች ወደ ለቅሶ ቤቱ ገባች ገባችና ይላል እህቷን ማርታን በስውር ጠራቻት ይላል በደንብ አስተውሎ ወንጌል አስደናቂ መጽሐፍ እኮ ነው በምን ጠራቻት በስውር ጠርታ መምህሩ መቷል ይጠራሻል አለቻት ቅድም ለማሳጣት ሲሆን እኔ እንድሰራ እህቴ ስትወኝ ብቻ አይገድህምን ለማለት ወገቧን ይዛ መታ ክርስቶስ ፊት ያዋረደቻት አሁን ግን ክርስቶስ መጥቷል ለማለት እህቷን በምን ጠራቻት በስውር ለምን መሰላችሁ በዚህ አለቅሶ ቤት በጣም ብዙ ጸሐፍት ፈሪሳ መጥተዋል አይሁድ ስለዚህ የክርስቶስ ተከታዮች መሆናቸውን እንዲያውቁባቸው አልፈለገችም አፈረችበት እምነቷ ገና ነበር ስለዚህ በስውር ጠራቻት መምህሩ መቷል ሊጠራሻል አለቻት ማርያም ግን አልቻለችም ብር ብላ ከለቅሶ ቤቱ ወጣች ሰው ደግሞ መቃብር ጋሄዳ ልታለቅስ ነው ብሎ ተከትሏት አብሮ ወጣ ይላል ወደ ማርያም ከመጡት ብዙዎቹም በክርስቶስ አመኑ ይላል ይህን ቃል ስሰማ እንዴት ደስ እንደሚል እስኪ በሉ ወደ ማን ከመጡት ብዙዎቹ በማን አመኑ ባልዛር እህት ማርያምን ተከትለው የመጡ በክርስቶስ ብዙዎች ካመኑ ድንግል ማርያምን የተከተሉ ብዙዎች ምን ይሉ ነል እሷን የተከተሉ ወላዲት አምለ ቅዱሳንን የተከተሉ የበለጠ ያምናሉ በክርስቶስ እና መጣች አለቀሰች ወንድም የባልሞተነበር አንተ በዚህኖረ ቢሆን አለችው ወንድምሽ ይነሳል ላት ሰው ሁሉ ሲያለቅስ ክርስቶስ በመንፈሱ ታወከ አለቀሰ ይላል ክርስቶስን በአደባባይ ሲስቃ አየሁት ሚል አንድም ሰው የለም በወንጌል ሳቀም ይላል ተጻፈም አለቀሰ ግን የሚል ተጽፏል ለይሁዳ አልቅሶለታል ለኢየሩሳሌም አልቅሶላታል ለአልአዛርም አለቀሰ እንባውን አፈሰሰ አይሁዴን ሲዩ ሲያለቅስ ሲያዩት እንዴት የወደው ይሆን ብለው ተገረሙ ይላል ምኑን ስላፈሰሰ ደሙን ስላፈሰሰ ግን እንዴት የወደን ይሆን ብለዋል አላሉ ያለ ያለፈሰሰው እንባውን ነው ለእኛ ያፈሰሰው ግን ደሙን ነው አለቀሰ ክርስቶስ በጣም የሚገርመው እዚህ ላይ አሁን ሰው ሲሞትብህ አታልቅስ አይባል አንዳንድ ሰው ሰው ሀዘን ሲደርስበት አታልቅስ ብሎ ሰውም ያስጨንቃል። አጉል ምክር የሚመክር ማለት ነው በደንብ ያልቅስ እንጂ ጥሩ ነው ያስፈልጋል ያስፈልግ አልቅሱ ሺ እንደ ሀዘን አያደርስብን እንጂ ከደረሰ ቅዱስ ገድል አዳም ላይ ይላል አዳም ቃየል አቤልን ገደለበት ልጁ ሲሞት ሰውነቱ ተጨነቀ አባበጠ ተነፋፋ አልቅሶ አያውቅም ከዚያ በፊት ለቅሶም እንደሆነ አያውቅም መልአከ እግዚአብሔር መጥቶ ቁጭ ብሎ አልቅሶ አሳየው ይላል ሲያሳየው አሃለካ እንዲ ነው ብሎ አለቀሰ ውስጡ ያለው ሀዘን ቀስ በቀስ ቀለለለት ትናንትና እኮ በባህላችን አስለቃሾች ነበሩ አልነበሩ ነበሩ አስለቃሾች ነበሩ በግጥም በምን እንደ ሀዘንን ፍንቅል አድርገው የሚያወጡ አሁን ሰለጠንንና አስለቃሽ አያስፈልግም አለን ሳይካትሪስት ጋር ትሰለፋለ እየሄድክ ማለት ነው እንዲወጣለህ መጽሐፍ ቅዱሳዊ ነው ልብስ እያሳዩ ማልቀስ ማለት ክርስቶስ ከሞት እንደሚያስነሳው እያወቀ አለቀሰ አስነሰዋለሁ አታልቅሱ ችግር የለውም አላለ ማልቀስ እንደሚገባ ሲያሳየን አለቀሰ ወዴት ቀበራችሁት አለ ወዴት ቀበራችሁት ሲል ማርታ ምናለች አለች ጌታ ሆይ ከተቀበረ አራት ቀን ሆኖታልና ይሸትሃል አለችው ይላል ምን ይልል ይሸትል አሁንም የምታስቸግረው ማርታ ነች ተመልከቱ እንደው ማርታ ቅድስት ነች በሆነ በረከቱ አይደረብን ማርታ የምትባይ ካለች ቅር አደራ እየወረድንባት አለ ቃል እግዚአብሔር ሲጎል እምነት ይጎልሃል በክርስቶስ ታፍራለ መምሩ መጥቷል ለማለት ታፍራለ ሊያስነሳው ሲል ደግሞ ይሸታል ትላል ይሸታል ማለት ምን ማለት መሰለ ክርስቶስ በሞይለ ሶስት በሶስት አይነት መንገድ ሰዎች ከሞት አስነስቷ አንደኛ አሁን ያነበብ ነው አላዛርን ያስነሳበት ነው ሁለተኛ ወለተ ቤት ድረስ ገብቶ በተኛችበት ጣቢታ ሆይ ምን በይ ተነሽ ብሎ በተኛችበት አስነሳት ቤት ውስጥ እያለች ሁለተኛ የአንዲት ሴት ደግሞ ልጅ ወጣት ልጅ በአስራዎቹ ዕድሜ ያለ ወጣት ልጅ ሞቶ ሊቀበር ሬሳውን ይዘው ሲሄዱ መንገድ ላይ እናትየው ከኋላ ከኋላ ወይኔ ልጄ ወይኔ ልጄ እያለች እየጮች እያለቀሰች አስቁሞ አስነሳው ቀባሪዎቹ እልል እያሉ ወደ ቤት ተመለሱ ማለት ነው ሶስተኛ አስነሳው ማንን ነው ነው ከሞተ ስንት ቀን የሆነው ክርስቶስ በእነዚህ ሙት ነሳሶች ውስጥ ሊነግረን የፈለገው ነገር አንደኛ በለተ ምን እንደሚሆን አንደኛው ላይ ያስነሳው አባት ሴት ልጁን ያገኘው ሁለተኛው ላይ ያስነሳው እናት ወንድ ልጇን ያገኘችው ሶስተኛ ያስነሳው እህቶች ወንድማቸውን እና ያገኙት አባት እናቱን ልጁን ያገኛል እናት ልጇን ታገኛለች ወንድም እህቱን ያገኛል እህት ደግሞ ወንድሟን ታገኛለች ያንዴ ሲመጣ እንዴት እንደሚያስነሳ ከየድሜው አስነስቶ አሳየን ክርስቶስ አንደኛ ነው ሁለተኛ ሞት የተባለው ኃጢአት ነው ኃጢአት ነው በኃጢአት መኖር ነው ሞት እያንዳንዳችንም በኃጢአቱ ስንኖር እንደ ሞትን ነው የሚቆጠረው ንስሐ ስንገባ ደግሞ እንደተነሳ ነው የሚቆጠረው የመጀመሪያውን ያስነሳት ቤት ውስጥ ሆና ነው ቤት ውስጥ ሆኖ የሞተ ሰው አለ እሱ ነው ካላችሁ ከቤተ ሳይጠፋ ግን የሞተ ሰው ማለት ነው እያገለገለ እየዘመረ እየሰበከ እየቀደሰ ቤት ውስጥ ሆኖ የጠፋ ሰዋል እሱን ገብቶ ክርስቶስ ተነስ ብሎ ያስነሳዋል ሁላችንም በቸርነቱ ያስነሳል። ሁለተኛ ከቤት ወጥቶ መንገድ ላይ ያለ ነው ሊቀበር ማለት ከቤተ ክርስቲያን ወጥቶ ወደ ዓለማዊ ህይወት ለመሄድ ወደ ክህደን ለመግባት ወደ ምንፍቅና ለመግባት እግዚአብሔር የለም ወደ ማለት ለመግባት ወደ ሱስ ለመዘፈቅ መንገድ የጀመረ የጀማመረው ሰዋል። እናቱ ከኋላ ከኋላ እየተከተለች ምን ትላለች ታለቅሳለች የተባለችው ቅዱስ ቤተክርስቲያን ናት ወይኔ ልጄ ወይኔ ልጄ እያለች ትከተለናለች ስንጠፋ ደስ አይላትም ቤተክርስቲያን ታለቅሳለች ይህንን ደግሞ ከመንገድ አስቁሞ አስነሳው መለሰው እወጣ እወጣ ያልነውን ሰዎች ከመንገድ አስቁሞ የመልሰን እግዚአብሔር ሶስተኛው አላዛር ነው እሱ ደግሞ የተቀበረ የሸተተ የተረሳ ሰው ማለት ኃጢአት ውስጥ ከተዘፈቅን የቆየን ሰዎች አለ አራት ቀን ያለፈን ማለት ነው ይሸታል አለች ይላ ይሸታል የተባለው ምንድን ነው ቤተ ክርስቲያን ውስጥ ያለን ሰዎች አለን እንደ ማርታ ይሸታል ምንን እገሌ ወደ ቤተ ክርስቲያን ይምጣ ሲባል አይሱ ገና አሁን ህይወቱ ጥሩ አይደለም እሱ ሰኛ ነው አሁን እሱ ለእንደዚያ ነገር ይሆናል ብለን የምንገምተው እንደ ሃናንያ ሳውልን ሲመርጠው አይ እሱ የሆነ ማሳዳጅ ነው እንዳለው ማለት ነው አይሆኑም የምንላቸው ሰዎች አሉ ለእግዚአብሔር የሚሆኑ ምርጥቃዎች ማለት ይሸትሃል አለችው ፀጉር አቆራረጡ አለባበሱ ግቢ ጉባኤ ተማሪዎች ስለሆናችሁ መቼ ሲሄ ይገባቸዋል ስንት ሰዎች እኮ ከግቢ ጉባኤ አሸማቀን ያባረርናቸው ሰዎች አሉ ባለባበሳቸው ምክንያት ባነጋገራቸው ምክንያት ገብተው መስተካከል ሲገባቸው ተስተካክለው ካልሆነ አይገቡም ብለን የመለስ ናቸው ሰዎች አሉ መጽሔት ላይ አይወጡም ተብለው ስንት ሰዎች እኮ ጠፍተዋል ከግቢ ጉባኤ መጽሔት ሰው በሰማይ መዝገብ ስሙ ተጽፎ ቤተ ከህዝብ ከእግዚአብሔር ህዝብ ቆጥረው መጽሔት ላይ ወጣም ተብለው እኮ ሃይማኖት የቀየሩ የካዱ የተጎዱ ይሸትሃል የሚሉ ማርታዎች አለና ቤተክርስቲያን ውስጥ አይ እሱ አይሆንም እሱ ስርዓት አልጠበቀም ቱፊቱን አልጠበቀም ቱፊቱ መልካም ነው ከሰው ነፍስ ግን አይቀድምም ሰው ክርስትና ሲገባው አደለም አለባበሱን አንገቱን ይሰጣል አይሰጥም አደለም ልብሱን ህይወቱን ይቀይራል እስኪገባቸው ግን አንታገስም በር ላይ ቆመን የምናባረር ሰዎች አሉ ገብተው ይለወጡ ሳይሆን ተለውጠው ይግቡ ምንላቸው ሰዎች አሉ ይሸትሃል ጌታ ሆይ አይሆንም ማለችው ክርስቶስ ብታምይ የእግዚአብሔርን ስራ እንደምታይ ያልነገርኩሽ ምን አላት ከዚ አላዛር አላዛር ውጣ አለው ሰውየውም ወዲያውኑ ከነ መግነዙ ወጣ ይላል ስሙ የተመሰገነ ይሆን ማን ማን ውጣ አለው አቤት ሰው ከሞተ በኋላ በሱም ይጠራ ሬሳው ወጣ ነው የሚባለው እገሌ መጣ አሁን ሄኖክ መጣ የምትሉ ሰዎች ብሞት ግን ሄኖክ ወጣ እንዳ ይባልም ምን ወጣ ነው የሚባለው ሬሳው ትንሽ የተማረው አስከሬኑ ይላል ግን ያው ነው ክርስቶስ ግን አላዛር ይሄ ማለት ሰዎች ሬሳው ሲሉ ክርስቶስ አላዛር ይልሃል ሰዎች ዘማዊው ሲሉ ክርስቶስ ግን በክርስትና ስም የሚጠራ ሰካራሙ ሲሉ በክፉ ምግባር ሲጠሩ እሱ ግን በዚያ ስምን የሚጠራ በቀድሞ ስም አላዛር አላዛር ውጣ አለው ሰውየውም ወዲያውኑ ከነ ወጣ ደቀ መዛሙርቱን ሂዱና ፍቱት መግነዙን ፍቱለት አላቸው ለእኛም ካህናትን ይጠራና ከኃጢአት ማሰሪያ ማን ይፍታ ብለው ይልካቸዋል ሁላችንም በቸርነቱ ይፍታን ፈታችሁ አምጡልኝ ይላቸዋል መጥተው ከማይሰራ ኃጢአት ይፈቱናል አላዛር ከነ መግነዝ ወጣ ለምን ያው ድጋሚ ይሞታላ በኋላ አሁን ክርስቶስ ከሞት ሲነሳ መግነዙን በመቃብር ውስጥ ምን ብሎ ነው የወጣው ትቶ ነው አላዛር ግን መግነዙን ይዞ ነው የወጣው ለምን ድጋሚ ስለሚሞት አያስፈልግም ማስቀቃማ ባከን አያስፈልግም እና እሱ ድጋሚ ስለሚሞት ነው ክርስቶስ ግን መግነዙን የጣለው ስለማይሞት በጣም የሚደንቃችሁ ቃል እዚህ ላይ አላዛር ከመግነዙ ተፈቶለት ከወጣ በኋላ ይላል የሰው ጸባይ ነው የሚገርማችሁ ሰዎች ሄዱና ደገፉት ይላል ምን እንዳይሆን አይገርማችሁም ደገፉት ሄደው እንዳያዞረው ማለት ነው እግዚአብሔር ያሳያል ከሲኦል ቅዱስ ኤፍሬም ሶሪያዊ ላላዛር ሁለቴን የተለቀሰ ይላል ስንት ጊዜ ከዚህ ሲሞት እህቶቹ አለቀሱለት ከሲኦል ደግሞ አጋንንት እያለቀሱ ሸኙት ይላል አገኘ ነው መልሰው ለቀቁታ ሁለቴ የተለቀሰል ከሲኦል ነፍሱን ጠርቶ ከመቃብር ከስጋው ጋር አዋህዶ አስወጥቶት እንዳያዞረው ብለው ያዙት ሄደው ክርስቶስ ምን አላቸው ታውትና ይሄድ አለ ይሄ ደግሞ ምን ሰዎች ከኃጢአት ህይወታቸው ከተሻሻሉ በኋላ እኛ አንለቃቸው ሱሰኛ የነበረ ሰው ጠጭ የነበረ ሰው አሁን ትቻለው ሲል ምን አሁን እቺ ጾም ስትወጣና ይሄለ ይላል ሰው አረ ያው አመሉ አይቃ አይለቀውም የሚል ሰው አለ ለመውጣት ሲሞክር ሞራሉን የምንሰብረው ሰዋል ፓትሮናይዝ ማድረግ ይሉታል ፈረንጆቹ እንደው በቃ የራስን የበላይ ሰውየውን የበታች አርጎ መደገፍ ታውት አንዳንድ ሰው ልንተው ያስፈልጋል ቆሞ እንደሄድ ማለት ነው እግዚአብሔር ከጠራው አንተ የምን አስተናባሪ ነ የምን ምርኩዝ ነ የእግዚአብሔር ምርኩዝ ካጸናው በትርህና ምርኩዝ እነሱ ምን ይሉኛል ያጽናኑኛ እሱ በበትሩ በምርኩዙ በመስቀሉ ያበረታውን ሰው እኛ ሄደን ምንደግፈዋለ እና ፍቱትና ሄዳል ሶስተኛ የመጨረሻው ክርስቶስ ወደ ማርያምና ወደ ማርታ አገር ወደ ቤታንያል ለሶስተኛ ጊዜ የመጣው እዚሁ ማቴዎስ ወንጌል ዮሐንስ ወንጌል ምዕራፍ 12 ላይ ነው ምን ሊያደርግ ካላችሁ ከጎረቤት ስምዖን የተባለ ሰው በቤቱ ጋበዘው ክርስቶስ እና ስምዖን በቤቱ ጠራው ያች ባለሽትዋ ምንላት ማርያም ከጌታ ስር መታ ወድቃ ልቅሳ ቅሳ የገባችበት እለት ማለት በዚያን እለት አምላካችን ኢየሱስ ክርስቶስ በዚያ ቤት ተገኝቶ አስተማረ መከረ እንደ ማርያም የክርስቶስን መምጣት ድል የተጠቀሙበት ሰዎች ደግሞ ተጠቀሙበት ክርስቶስ በቢታኒያ ለሶስተኛ ጊዜ ተገኘ በጣም የሚገርማችሁ ክርስቶስ እዚያ ቤት በመጣ በተጋበዘበት ጊዜ አልዛርና የማርታ እህት የማርያም እህት ማርታ ነበረች ጎረቤት አደለች ተገኝታለች እዚያ ቤት ምን እያደረገች ነበር ካላችሁ እያስተናገደች ነበር እኔ አደለው የሚለው ወንጌሉ ነው በጣም ይገርማችሁ በቃ ማስተናገድ የለመደ ሰው እኳ አይቀመጥም። ቁጭ ብሎ አይማርም ያስተባብራል ደናው ማይክሮፎን መጥቶ ይላል አሉ በየጉባኤ እኮ አመል ያለበሰዋል ላለመማርኮን የተደራጀውን ፋይል ቢሮ ገብቶ ያደራጃል ወንጌል እስኪያለፍ ድረስ የሚያቁነጠንጠው ሰዋል ማርታስ እስከ ቅድስና ደርሳለች እስከ ሰማይትነት ደርሳለች በረከቱ አይደርብን እንደ ማርታ ሳይሆን እንደ ማርያም ይህማይቀሙን በጎድን ለመምረጥ እግዚአብሔር በቸርነቱ ይርዳን የሰማነውን በልቡናችን ያሳድርብ